ተማሪዎች እንደምንሰነበታችሁ ሰላም ናችሁ? ባለፈው ያጠናነውን አንብባችሁ ተረዳችሁ? ኤሌመንት ምንድነው? ከባለፈው ጋር ቻፕተር 2 ላይ ያየነው ጋር አያይዛችሁ ኮምፓውንድ ምንድነው? አጌን ታይፕስ ኦፍ ኮምፓውንድ ሚክስቸር መበዛው አስተውሳችኋል ብዬ አስባለሁ። ኮምፓውንድ እና ኤሌመንትን ስታስተውሱ ሌላ ሲምቦሎች ምንድነው? ኬሚካል ፎርሙላ ምንድነው? ፎርሙላ ኦፍ ሞለኪዩል ፖሊአቶሚክ ሞኖአቶሚክ ዳያቶሚክ ሆነላቸውን አንብባችኋል ተረድታችኋል ብዬ አስባለሁ። ዛሬ ወደ አቆምንበት ስንቀጥል ቫለንስ ነምበር ሚለውን እናያለን። የዛሬውን ካየን በኋላ ቫለንስ ነምበር ምንድነው? የኮምፓውንዶችን ፎርሙላ በቫለንስ ነምበር ተጠቅመን ስንጽፍ የኤሌመንቶችን ፎርሙላ ማወቅ ይጠበቅባቸዋል። ቫለንስ ነምበርን ማለት ነው ሶሪ። የኮምፓውንዱ አንዳንዴ አዮኒክ የሆነ ኮምፓውንድ አለ። የሱን ፎርሙላ ያይዛችሁ ከኤሌመንቱ ጋር ኮምፓውንድ ፎርሙላን መጻፍ መቻል አለባችሁ። ፎርሙላ ኦፍ ባይነሪ ኮምፓውንድ እንዴት ይጻፋል? ህጎች አሉ። እነሱንም ማስተዋወስ አለባችሁ። ፖሊአቶሚክ አይንና መሳሰሉትን መጨረሻ ላይ ከኤል ክላስ እንጨርስ ማወቅና መገንዘብ ይኖርባችኋል ብያስባለሁ። ዘን ቫለንስ ነምበር ምንድነው ሚለውን ስናይ it is the combining power of an atom in compound formation. ቫለንስ ነምበር ምንለው combining power ነው። አንድ አተም ከሌላ አተም ጋር ወይም አንድ ኤሌመንት ከሌላ ኤሌመንት ጋር አንድ ኤሌመንት አዮኒክ ኮምፓውንድ ጋር ኮምባይን የመዋሃድ ከፍተኛ አቅሙ ቫለንስ ነምበር ይባላል። ኤሌመንትስ ኢን ኔቸር ሃቭ ዘር አውን ኮምባይኒንግ ፓወር ቱ ኮምባይን ዊዝ አዘር ኤሌመንት። በተፈጥሯቸው ኤሌመንቶች አንደኛው ከሌላ ኮምባይን መሆን የሚችለው ከፍተኛ አቅሙ ይሄ ቫለንስ ነምበር ይባላል። ስለዚህ ማንኛውም ኤሌመንት የራሱ ኮምባይን መሆን አቅሙ አለው ማለት ነው። አንደኛው ከሌላኛው ይለያያል። ለምሳሌ ማግኒዥየም ክሎራይድ ኮምፓውንድ የተፈጠረ ሚለውን ስናይ ይሄ ኮምፓውንድ የተፈጠረው ዋን አተም ኦፍ ማግኒዥየም ከቱ አተም ኦፍ ክሎሪን ጋር ሪአክት ሲያደርግ ነው። ይሄን በሪአክሽን ስናይ ማግኒዥየም ኮምባይን ፕላስን ኮምባይን ብዬ እነግራችኋለሁ። ክሎሪን ታስታውሱ እንደሆነ ዳያቶሚክ ሞለኪውል ነው። ክሎሪን ሞለኪውል ነው የሚጻፈው። ስለዚህ ማግኒዥየም ክሎራይድ ተብሎ ይጻፋል። ይሄ ቫለንስ ነምበርን ስናይ ደግሞ ማግኒዥየም ቫለንስ ነምበሩ 2 ነው። ሁለት ቫለንስ ነምበር ነው ያለው። ክሎሪን -1 ማለት ኤሌክትሮን ይቀበላል ለማለት ነው እንጂ ኔጋቲቭ ነው ለማለት አይደለም። 1 ቫለንስ ነምበር ነው ያለው። ይሄኛውም ፕላስ ማግኒዥየም 2 ያለው ኤሌክትሮን ይሰጣል ሁለት ኤሌክትሮን ለክሎሪን ለማለት ነው እንጂ ኔጋቲቭ እና ፖዚቲቭ ኬሚስትሪ ላይ እንደ ሂሳብ ያንታል ልዩነት የለውም በኤሌክትሮን ካየን ብቻ ነው። ስለዚህ ማግኒዥየም 1 ክሎሪን 2 1 ያው ማንኛውም በዋን ተበዝቶ ራሱ 1 ስለሚሆን እንደዋለን ማግኒዥየም ክሎራይድ ሚለውን እናገኛለን ማለት ነው። እዚህ ጋር ያንዳንዱ ኤሌመንትን ከሌ ይሄ ነው ቫለንስ ነምበር ከሌ ይሄ ነው ከምንለው በአጠቃላይ ይሄ ሜድ ፕሬዲክቲብል ይባላል። ሞደርን ፕሬዲክቲብል። ስለዚህ ከዚህ ከሞደርን ፕሬዲክቲብል ላይ ኤሌመንቶች በዚህ ተደርድረው የተቀመጡት በቫለንስ ነምበር ስለሆነ እዚህ ጋር ወደዚህ አንድ ግሩፕ እንላለን ሌላ ግሩፕ እንላለን አሁንም ሌላ ግሩፕ እንላለን ይሄን ሌላ ግሩፕ እንላለን ወደ ታች ይሄም ሌላ ግሩፕ። ዘን እዚህ ጋር ተመሳሳይ አንድ ግሩፕ ላይ ያሉ እነዚህ ሁሉም ተመሳሳይ ቫለንስ ነምበር አላቸው ማለት ነው። ስለዚህ እነዚህ መጀመሪያ ላይ እናገኛቸው H ሃይድሮጅን ነው L ሊቲየም ነው Na ሶዲየም ነው K ፖታሺየም ነው። ይሄ በፊት እንግሊሽ ኔም እና ላቲን ኔም ስንል ከነበረው ይሄን ያገናዘባችሁ ይሄ አርቢ ራቢዲየም ነው CS ሲዲየም ነው እና FR ፍራንሲየም ነው። ስለዚህ እነዚህ ሁሉም ተመሳሳይ ግሩፕ ላይ ያሉት ተመሳሳይ ቫለንስ ነምበር አላቸው። ስለዚህ እነዚህ ሁሉም መጀመሪያ አንድ ነው አይደልም ያገኘው። ስለዚህ ቫለንስ ነምበራቸው አንድ ናቸው። እያንዳንዳቸው እነዚህ ኤሌመንት የሆነ ቦታ ላይ ስናገኛቸው አንድ ቫለንስ ነምበር አላቸው ማለት ነው። ስለዚህ ከዚህ ቀጥሎ በሁለተኛ ነው እናገኛቸው። ስለዚህ BE ማለት ቤሪሊየም ማለት ነው። Mg ማግኒዥየም ቀደም ቫለንስ ነምበር 2 ብለን የወሰድነው ለምሳሌ ከዚህ አሁን ተረዱት። Ca ካልሲየም ነው Sr ስትሮንቲየም Ba ባሪየም እና Ra ራዲየም ማለት ነው። ስለዚህ እነዚህ ሁሉም ቫለንስ ነምበር 2 አላቸው ማለት ነው። ቀደም ማግኒዥየምን ከክሎሪን ጋር ሪአክት አድርገን ማግኒዥየም 1 ክሎሪን 2 ያረግነው ማግኒዥየም 2 ያረግነው ቫለንስ ነምበሩ 2 ፔሪድ
ላይ ስለሚገኝ ነው። ሁለተኛው መስመር ላይ ስለምናገኘው ነው። እነዚህን ዝም ብላችሁ ለፉና ቫሪያብል ባላንስ ናምበር ያላቸው ናቸው። ኋላ እናያቸዋለን። ይሄ ቢ ቦሮን፣ አሉሚኒየም፣ ጋሌም፣ ኢንኬም እና ታሌም፣ ነሃዌም እነዚህ ከዚህ ጀምሮ እነዚህ ወደ ታች ባላንስ ናምበር ሁሎቹ 3 አላቸው። ስለዚህ እነዚህ ባላንስ ናምበር 1 2 እና 3 ያላቸው ብዙ ጊዜ ሜታሎች ናቸው። እነዚህ ከሃይድሮጅን በቀር ሁሉቹ ሜታል ናቸው። በፊት ኤሌመንትን በሶስት ከፍለን አይተናቸዋል፤ ሜታል፣ ናን ሜታል፣ ሜታሎይድ። ስለዚህ እነዚህ ሁሉቹም ከሃይድሮጅን በቀር ሜታል ናቸው። እነዚህ ሜታል ናቸው። እነዚህ ቦሮን ሲቀር አሉሚኒየም ጀምሮ ሜታል ናቸው። እነዚህ 1 2 3 4 5 6 ዘን ሰባት ሰባቶቹ ምንድናቸው? ሜታሎይድ ናቸው። የሜታልና የናን ሜታል ቅይት ያላቸው ግማሽ የሜታሎች ባህሪ ግማሽ የናን ሜታሎች ባህሪ ያላቸው ማለት ነው። ስለዚህ ግሩፕ 1 ግሩፕ 2 ግሩፕ 3 that means ቫለንስ ኤሌክትሮን 1 አጠቃላይ ቫለንስ ኤሌክትሮን 2 በአጠቃላይ ቫለንስ ኤሌክትሮን 3 በአጠቃላይ ብዙዎች እነዚህ ምንድናቸው? ሜታሎች ናቸው እንላቸዋለን። ሌላ እነዚህ ግሩፕ 4 እንላቸዋለን። ካርበን እነዚህ ወደ ታች እነዚህ ግሩፕ 5 እንላቸዋለን። እነዚህ ግሩፕ 4 ያላቸው ቫለንስ ኤሌክትሮን 4 አላቸው። ግሩፕ 5 ላይ ያላቸው እነዚህ ግሩፕ 5 ምንላቸው? 3 መቀበል ስለሚቀላቸው ቀደም ማይነስ 1 ብለናል። ክሎሪን እዚህ ማግኔዥየም ጋር ሪአክት እናደርግ ታስታውሱ እንደሆነ 3ን መቀበል ስለሚቀላቸው 8ን ለማምላት ስቴብል የሚሆኑትን እነዚህ ቫለንስ ኤሌክትሮን 3 ይሆናል። ለምን? አውተር ሞስት ሼል ላይ 5 ኤሌክትሮን ስላላቸው 3 ተቀብለው 8 ለማምላት ማለት ነው። ቫለንስ ኤሌክትሮን ምንድነው የሚለውን ቀጣይ ክላስ ላይ እናያቸዋለን። እነዚህ ልክ እነዚህን ግሩፕ 5 እንዳልነ እነዚህ ግሩፕ 6 ናቸው። ኦክሲጅን ኦ ጀምሮ ወደ ታች ማለት ነው። ስለዚህ እነዚህ ግሩፕ 6ዎች 8 ለማምላት 6 ከሚሰጡ 2 ቢቀበሉ ስለሚቀላቸው ቫለንስ ኤሌክትሮናቸው ቫለንስ ናምበራቸው 2 ነው ማለት ነው። እነዚህ ፍሎሪን ኤፍ ማለት ፍሎሪን ነው። ክሎሪን ቀደም ማይነስ 1 እንዳረግነ አንድ ኤሌክትሮን ስለመቀበል ስለሚቀላቸው ቫለንስ ኤሌክትሮናቸው ማይነስ 1 ይሆናል። ዘን ቫለንስ ናምበራቸው 1 ነው ማለት ነው። ክሎሪንን ማይነስ 1 ያልነው ቀደም 1 ይቀበላል ማለት ነው። ቫለንስ ኤሌክትሮኑ 1 ነው ማለት ነው። እነዚህ ኤች ኢ ኒያን ምናምን ምንላቸው ግሩፕ 8 ናቸው። ቫለንስ ኤሌክትሮናቸው 0 ነው። ለምን? ግሩፕ ላይ ማን ነው መጨረሻ ኤሌክትሮናቸው 8 ነው ሆነ ነው ማለት ወይም ቫለንስ ኤሌክትሮን 8 ነው ማለት አይቀበሉም፣ አይሰጡም፣ ግሉል ናቸው፣ ሪአክሽን አይፈጥሩም ማለት ነው። ስለዚህ ይሄን በአጠቃላይ እንዴት ይዙ ፈልጋለሁ። ምን ከቴብል 3.3 ቫለንስ ነምበር ኦፍ ሳሜል ኮመን ኤሌመንትስ ሚለውን እነ ሶዲየም፣ እነ ፖታሺየም፣ ሃይድሮጅን፣ ክሎሪን፣ ብሮሚን ቫለንስ ነምበር አንድ ይላቸዋል። እነዚህ ሃይድሮጅን፣ ሶዲየም፣ ክሎሪንና ዘን እዚህ ጋር ሲመጡ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን፣ አስታቲን ስለዚህ እነዚህ ቫለንስ ኤሌክትሮን አንድ ነው ይላቸዋል። ቫለንስ ነምበር አንድ ነው ይላቸዋል። ስለዚህ እነዚህ ፕላስ 1 ናቸው ስለሚሰጡ፣ እነዚህ ማይነስ 1 ናቸው ስለሚቀበሉ። ግን ሆኖ ቫለንስ ነምበራቸው ስንት ነው? አንድ ነው። እነዚህም በተመሳሳይ ፕላስ 2 ነው ስለሚሰጡ፣ እነዚህ ስለሚቀበሉ ማይነስ 2 ነው። ዘን ቫለንስ ነምበራቸው 2 ተብሎ ይጠራል ማለት ነው። እነዚህ ሁሎቹም ቫለንስ ኤሌክትሮናቸው ፕላስ 3 ነው። ልክን ተመሳሳይ እነዚህ ማይነስ 3 ነው። ግን ሆኖም እነዚህ ማይነስ 3 ሆኑና እነዚህ ፕላስ 3 ሆኑ እንጂ ቫለንስ ነምበራቸው ምንድነው? ፕላስ ማን ነው? ቫለንስ ነምበራቸው 3 ነው። እነዚህ እነ ካርበን ፋሚሊ ካርበን፣ ሲሊከን፣ ጀርመኒየም ቀደም ሜታሎይድ ያልናቸው ጋር ጭምር ቫለንስ ነምበራቸው 4 ነው። ለምን? 4ን ለመቀበልም ለመስጠትም እኩል ስለሆነ ቫለንስ ነምበራቸው 4 ይሆናል። እዚህ ጋር ከፍተኛ ቫለንስ ነምበር የሚኖራቸው እነሱ ናቸው። ለምን? 4 ነው ቢሰጡ ቢቀበሉ ትልቅ ቫለንስ ነምበር ማለት ነው። ስለዚህ ይሄን በአጠቃላይ ፔሪዮዲክ ቴብል ላይ እንድትይዙት መጽሐፍ የድሮ 8ኛ ክፍል 7ኛ ክፍል መጽሐፍን ብታገኙ ካቨር ፔጅ ላይ ልባጁ ላይ
ታገኛላችሁ። ይሄን አሁን ያልኩትን ሁሉን እዛ ጋር እናንተ ለራሳችሁ እንድታጠኑ እነዚህ አልካሊ ሜታሎይድ፣ አክታናይድ፣ አልካላይነርዝ ሜታል፣ ሪአክቲቭ ናን ሜታል ምናምን እዚህ ጋር የተጻፉትን እዚህ ጋር ያሉትን ከፍ ስትሉም ትማሯቸው ናቸው። ግን አሁን ያልኳቸውን ብቻ ያዙና በቂያችሁ ነው። ኦኬ፣ አንዳንድ ኤሌመንቶች ደግሞ ከአንድ በላይ ቫለንስ ኤሌክትሮን ማን ቫለንስ ነምበር አላቸው። እነዚህ ኤሌመንቶች ምን አይነት ኤሌመንቶች ተብለው ይጠራሉ? ቫለንስ ቫሪያብል ቫለንሲ ነምበር ያላቸው ኤሌመንቶች ተብለው ይጠራሉ ማለት ነው። ለምሳሌ አይረን ብናይ አስ ኤግዛምፕል አይረን ሁለት አይነት ቫለንስ ነምበር አለው። ለምሳሌ አይረን ኤስኢ ነው። በፊት እንደምታስታውሱ የላቲን ኔም ነው። ኤፍኦኢ ፕላስ 2 እና ኤፍኢ ፕላስ 3 ኤፍኢ ፕላስ 3 አለው። አሁን ኤፍኢ ፕላስ 2ን ኤፍኢ ፕላስ 2ን ክሎሪን ጋር ሪአክት ብናደርገው ኤፍኢ ፕላስ 2 ፊት ላይና ኋላ ላይ ሲጻፍ ግራ እንዳያጋባችሁ፣ ፕላስ ማለት ዞሮ ዞሮ መቀበል ነው። ማን ነው መስጠትን ነው የሚያሳየው። ትርፍ ኤሌክትሮን ስላለው መስጠት ነው የሚያሳየው። ኤፍኢ2 ፕላስ ዊዝ ክሎሪን፣ በፊት ስታስታውሱ ክሎሪንን ምንድን ነው ብለናል? ማይነስ ዋን ነው ብለን አድርገን ምንጽፈው፣ ወይም ዋን ማይነስ ብለን ነው የምንጽፈው። ዘን ምን ይፈጠራል? አይረን ክሎራይድ ይሄ ይፈጠራል። ዛት ሚንስ እዚህ ጋር ስታዩ ኤስ ፕላስ 2 ዊዝ ክሎሪን ማይነስ 1 ጋር የክሎሪኑ ቫለንስ ኤሌክትሮን ለአይረን ትሆናለች። የአይረን ቫለንስ ኤሌክትሮኑ ወይም ቫለንስ ናምበሩ ለክሎሪን ይሆንና ምን ይፈጠራል? ይሄኛው ኮምፓውንድ ይፈጠራል ማለት ነው። ይሄ ዳይሬክት ልክ ቫለንስ ስታደርጉ ክሎሪን ዳያቶሚክ ሞሌኩል ስለሆነ ሲኤል 2 እናደርገዋለን፣ አይረን 1 ይሆናል። ሌላ ፕላስ 3ውን ስንወስድ ደግሞ አይረን ፕላስ 3 ፕላሱ ሪአክት ዊዝ ክሎሪን ዳያቶሚክ ሞለኪውል ነው። ባላንስ ማድረግ ይጠበቅብናል። ዘን ምን ይፈጠራል? አይረን ክሎራይድ ይሄ ይፈጠራል። ባላንስ ማድረግ የሚጠበቅብን እዚህ ጋር ምን ነው? እዚህ ጋር የተፈጠረው ክሎሪን 3 ነው። እዚህ ጋር ያለው ደግሞ 2 ነው። ይሄኛውን ምን እናደርጋለን ማለት ነው? 3 እናደርጋለን። ይሄኛውን 2 እናደርጋለን። ዘን ይሄኛውን 2 እናደርጋለን። 2 አይረን ሁለት አይረን አለ፣ 6 ክሎሪን 3 ሲባዝ 2 2 ሲባዝ 3 6 ክሎሪን አለ ማለት ነው። ዞሮ ዞሮ ግን እናንተ የምትይዙ እቺኛዋን ነው፣ ቫሪያብል ቫለንስ ኤሌክትሮን አለው ሚለውን። ስለዚህ ይሄ የተፈጠረው ልክ እንደዚህኛው ብናየው አይረን 3 ፕላስ ዊዝ ክሎሪን ማይነስ 1 ነው ብለናል። ክሎሪኑ አንድ ኤሌክትሮን ነው የሚቀበለው ማለት ነው። ስቴብል ለማሆን ሶስት ክሎሪኖች ስላሉ ሶስቶችም አንዳንድ ይቀበላሉ። ስለዚህ የአይሮኑ ፕላስ ስሪው ለክሎሪን ይሆናል፣ የክሎሪኑ ማይነስ ሆኑ ለአይረን ይሆናል። ዞሮ ዞሮ ማይነስ እና ፕላስ ችግር የለውም ብያቸዋለሁ። ዘን ምን ይፈጠራል ማለት ነው? ፌሪክ አይረን ትራይክሎራይድ ይባላል። ይሄ ኮምፓውንድ አይረን አንድ ሶስት ክሎሪን ጋር ሪያክት ያደርጋል እንደማለት ነው። እዚህ ጋር ስነ ስለዚህ እነዚህ አይነት ኤሌመንቶች ቫሪያብል ቫለንስ ነምበር ያላቸው ኤሌመንቶች ተብለው ይጠራሉ። ሌላ ኤግዛምፕልንም መውሰድ ይቻላል። እነማንን? ታች ላይ ቅድም ፕሬዲክቲቭ ላይ እንዳያችሁ ታች ላይ ያሉትና መሀል ላይ ያልፈናቸው የሄድናቸው ኤሌመንቶች እንደዚህ አይነት ጸባይ ያሳያሉ። ሁለተኛውን ኤግዛምፕል ብንወስድ ኮፐር ሁለት አይነት ቫለንስ ኤሌክትሮን አለው። ሲዩ ማለት ኮፐር ማለት ነው። አንደኛው ፕላስ ዋን ነው፣ ሌላኛው ፕላስ ቱ ነው። አሁን ይሄ ፕላስ 1 እና ፕላስ 2 ክሎሪን ጋር ወይ አሁን ሌላ ብሮሚን ጋር ሪአክት ብናደርግ ብሮሚን ምንለው እንደ ክሎሪን ማይነስ 1 ቫለንስ ናምበር ያለው ነው። ኮፐር 1 ቫለንስ ኤሌክትሮን ያለው ሪአክት ዊዝ ብሮሚን 1 ቫለንስ ናምበር ያለው ጋር ምን ይፈጠራል? ኮፐር ብሮማይድ ይፈጠራል። ኮፐር ብሮማይድ ይፈጠራል። ሌላ ይሄን ዳይሬክትሊ ክሪስ ክሮስ ሜተድን ብንጠቀም ኮፐር እዚህ ጋር 1 ዊዝ ብሮሚን ማይነስ እዚህ ጋር 1 ጋር
عندي سنارجو هنيو يفتر على مالتنو ليلا كوبر توجر ركت بنار كوبر سوري هزيكا من استوسا عند نجارادا نزي كلورين فلورين برومين من لاشو ده اتوميك مالتول ناشو هزيكا كلت جامر باتشا هزيكا من اغنيوم من دنو مالتنو تو مول اوف نو مالتنو سلازي هزيكا بالانس لمارك تو نارجالن كوبرن እንዳጋጣሚ ሆኖ ሌላ ኮፐር ፕላስ 2 ኮፐር ፕላስ 2 ማን ጋር ሪአክት ብናደርግ ብሮሚን ዳያቶሚክ ሞለኪውል ጋር ሪአክት ብናደርግ ምን እናገኛለን ማለት ነው ኮፐር ብሮማይድ እናገኛለን ኮፐር ብሮማይድ ስለዚህ እዚህ ጋር ልክ እንደቀደሙ ክሪስ ክሮስ ብናደርገው ኮፐር እዚህ ጋር ፕላስ 2 ዊዝ ብሮሚኖች ሁለቶቹም ماينس وانا لاتشو زان اندازي برومينو لكوپر يكوپرو لبرومين سيون هينيون ناگنيا لن مالتنو اندازي اينات الامنتوش هينيو الامنتوش من اينات الامنتن لاتشو لن واريابل بالانس نمبر واريابل بالانس نمبر يا لاتشو الامنتوش نلالن بالانس نمبر الامنتوش انلاتشو لن مالتنو ሌላ እዚህ ጋር ነው ፎርሙላስ ኦፍ ባይነሪ ኮምፓውንድ ነው ባይነሪ ኮምፓውንድ ምንድናቸው ከስም እንደምንረዳው ባይ ማለት ጥንድ ማለት ነው ስለዚህ ሁለት የተለያዩ ኤሌመንቶችን ያዘ ኮምፓውንድ ማለት ነው እሱ ስንረዳ ኮምፓውንድስ composed of only two elements are called binary compound ሁለት ኤሌመንቶችን ብቻ ያዘ ኮምፓውንድ ምን ይባላል ባይነሪ ኮምፓውንድ ይባላል ማለት ነው ስለዚህ የሁለት ኤሌመንት ብቻ ያለውን ኮምፓውንድ ፎርሙላ መጻ ባይነሪ ኮምፓውንድ ፎርሙላ ይባላል ማለት ነው ለምሳሌ ሶዲየም ዊዝ ክሎሪን ሶዲየም ክሎራይድ ይባላል ሶዲየም እና ክሎሪን ብቻ ያዘ ኮምፓውንድ ማለት ነው ሌላ ማግኔዥየም ዊዝ ኦክሲጅን ማግኔዥየም ኦክሳይድ ይባላል ስለዚህ አንድ ማግኔዥየም እና አንድ ኦክሲጅን ባይነሪ ኮምፓውንድ ማለት ነው ባይነሪ ማግኔዥየም እና ኦክሲጅን ስለሆኑ ሌላ ካልሺየም ዊዝ ካልሺየም ቫለንስ ነምበር 2 ያለው ነው ናይትሮጅን ደግሞ ቫለንስ ነምበር 3 ስለላለው የናይትሮጅኑ ለካልሺየም ነው የሚሆነው ስለዚህ 3 2 ካልሺየም ናይትራይድ ይባላል ስለዚህ ካልሺየም ዊዝ ናይትሮጅን ጋር ሪአክት አድርጎ የፈጠረው ካልሺየም ናይትራይድ ሁለት ኮምፓውንድ ማለት ነው ናይትሮጅን ኦክሳይድ ናይትሮጅን ዊዝ ኦክሲጅን ጋር ሪአክት አድርጎ የፈጠረው ኮምፓውንድ ማለት ነው ዳይ ናይትሮጅን ፔንታኦክሳይድ ዳይ ማለት ሁለት ናይትሮጅን አምስት ኦክሲጅን ሶሪ ዳይ ናይትሮጅን ፔንታኦክሳይድ አምስት ኦክሲጅን ናይትሮጅንና ኦክሲጅን ጋር ሪአክት አድርገው የፈጠሩት ኮምፓውንድ ሳልፈር ትራክሳይድ ሳልፈር እና ኦክሲጅን ሪአክት አድርገው የፈጠሩት ኮምፓውንድ እና ኢቲሲ ብዙን መጥቀስ ይቻላል ስለዚህ እነዚህ ኮምፓውንዶች ሁሉቹም ምን አይነት ኮምፓውንድ ይባላሉ ባይነሪ ኮምፓውንድ ይባላሉ ስለዚህ ባይነሪ ኮምፓውንድ ሲፈጥሩ ኤሌመንቶች ሬሽዮቸው 1 to 1 ሊሆን ይችላል 1 to 3 ሊሆን ይችላል 2 to 2 ምናምን ሊሆን ይችላል that means አንድ ካንድ ጋር ሪአክት ሲያደርግ 1 to 1 ሬሽዮ እንላለን ለምሳሌ አንድ ሶዲየም አንድ ክሎሪን ጋር ሪአክት አድርጎ ሶዲየም ክሎራይድ ባይነሪ ኮምፓውንድ ፈጥሯል ማግኔዥየም አንድ ኦክሲጅን ጋር ሪአክት አድርጎ ማግኔዥየም ኦክሳይድ ባይነሪ ኮምፓውንድ ፈጥሯል ሌላ እዚህ ጋር 3 to 1 ሬሽዮ 3 ካልሺየም 2 ናይትሮጅን ጋር ሪአክት አድርጎ ባይነሪ ኮምፓውንድ ካልሺየም ናይትራይድን ፈጥሯል አንድ ናይትሮጅን ሁለት ኦክሲጅን ጋር ሪአክት አድርጎ ናይትሮጅን ዳይኦክሳይድ ባይነሪ ኮምፓውንድ ፈጥሯል ሁለት ናይትሮጅን አምስት ኦክሲጅኖች ጋር ሪአክት አድርጎ ናይትሮጅን ዳይናይትሮጅን ፔንታኦክሳይድ ባይነሪ ኮምፓውንድ ፈጥሯል እንደዚሁ አንድ ሰልፈር ሶስት ኦክሲጅኖች ጋር ሪአክት አድርጎ ሰልፈር ትራይኦክሳይድ ባይነሪ ኮምፓውንድ ፈጥሯል ስለዚህ ባይነሪ ኮምፓውንድ ሲፈጥሩ የኤሌመንቶች ሬሽዮቸው የተለያየ ሊሆን ይችላል 1 to 1 ሊሆን ይችላል ዞሮ ዞሮ ግን እኛ ባይነሪ ኮምፓውንድ ስንል ሁለት ኤሌመንቶች ብቻ ሪአክት አድርገው የፈጠሩት ኮምፓውንድ ሚለው ነው ማለት እና መያዝ ያለባችሁ አሁን ደግሞ ምን ነው ቀጥለን ራይቲንግ ኬሚካል ፎርሙላ ኦፍ ባይነሪ ኮምፓውንድ ልክ ቀደም ይሄ እዚህ ጋር ከላይ ማግኔዥየም ሞኖክሳይድ ሶዲየም ክሎራይድ ካልሺየም ትራይካልሺየም ዳይናይትራይድ
እንዲንዲ ያልነ ስንጽፍ እንደነበርነ ዝም ብለን በተለምዶ ወይ በዘፈቀደ ምንጽፈው አይደለም። ፎርሙላ ስንጽፍ የኮምፓውንዱ ህግ አለው። ይሄ ህግን ተከትለን እንዴት አድርገን ባይነሪ ኮምፓውንዶችን ፎርሙላቸውን መጻፍ እንችላለን የሚለውን ስናይ if we know the valence number of the element ስለዚህ አስተውሱ ዛ periodic table ላይ ካላይ ያየነው የኤሌመንቶችን valence numberአቸውን ማን ነው ምን ያህል valence number ያለው ማን ነው የሚለውን አስተውሱ we can write easily the chemical formula of the compound ስለዚህ በቀላሉ የኮምፓውንዱን chemical formula መጻፍ እንችላለን ምንም ስናውቅ valence number የኤሌመንቶችን ስናውቅ ስለዚህ ያቺን periodic table ብዬ ቀደም ያሳየዋቸው ያቺን ባምሯችሁ ላይ መቅረጽ አለባችሁ it can be written using the valence number of the elements combined ስለዚህ ይሄ valence ማን ነው binary compound formula ምን ተጠቅመን እንጽፋለን valence number of elements combined አንድ ላይ አዋህደን እንጽፋለን ማለት ነው ስለዚህ ያን እስክምትን ለማመዱ ድረስ የሆነ ወረቀታችሁ ላይ A4 ወረቀት ላይ ኮፒ አስደርጋችሁ ወይ ፕሪንት አስደርጋችሁ በእጃችሁ ይዛችሁ ተለማመዱ ስለዚህ ይሄን ባይነሪ ኮምፓውንድ ፎርሙላ በእነዚህ በመናቸው አራት ሩሎችን ኮንሲኬቲቭሊ በተከታታይ ተጠቅመን ኮምፓውንድ ፎርሙላ ዛት ኢዝ ባይነሪ ኮምፓውንድ ፎርሙላ መጻፍ እንችላለን ማለት ነው መጀመሪያ ምን ሰራው ራይት ዘ ሲምቦል ኦፍ ኤሌመንት ሳይድ ባይ ሳይድ የኤሌመንቶችን ሲምቦል በትክክል ጎን ለጎን እንጽፋለን ጎን ለጎን ስንጽፍ ሜታሎች ከሆኑ ቀድመን እንጽፋለን ዛት ሚንስ በስተ ግራ ሳይድ ከዛ አስቀጥለን የናን ሜታሎችን እንጽፋለን ሁለቶቹ ምናን ሜታል ከሆኑ ሞር ኤሌክትሮ ፖዚቲቭ የሚባሉ አሉ። ሞር ኤሌክትሮ ፖዚቲቭ ምንለው ሁለቶቹን ኤሌመንቶችን ስናስተያያቸው ፔሪዲክ ቴብል ላይ ቀደም እዛ ፒክቸር ላይ ካያችሁት ፔሪዲክ ቴብል ላይ ካያችሁት በስተግራ ሳይድ ያሉት ሞር ኤሌክትሮ ፖዚቲቭ ናቸው ስለዚህ በስተግራ ጎን ጽፋቸዋለን ናን ሜታሎች ሲሆኑ ሁለቶቹም ከዛ ቀጥሎም ይመጣው በስተ ራይት ሳይድ ምናገኘው ከሆነ አስቀጥለን እሱን እንጽፋለን ማለት ነው ከዛ ቀጥለን ራይት ዘ ቫለንስ ነምበር ኦፍ ኢች አተም አት ዘ ቶፕ ኦፍ ኢት ሲምቦል ወይም ፎርሙላው በላይ ላይ አናቱ ላይ ቫለንስ ነምበርን እያንዳንዱ ላይ እንጽፋለን ከዛ ቀጥለን በሶስተኛው አስፈላጊ ከሆነ ዲቫይድ ዘ ነምበር ባይ ሃይስት ኮመን ፋክተር ቱ ጌት ሲምፕል ሬሾ ስለዚህ ትንሹን ሬሾ ለማግኘት ካፈሉ ከሆነ ሁለቱም ወደ ትንሽ ለማምጣት እናካፍላለን መጨረሻ ላይ ሜክ ክሪስ ክሮስ ኦፍ ዘ ቫለንስ ነምበር ኤንድ ራይት አ ሰብስክሪፕት ነምበር ሰብስክሪፕት ምንለው ምን እንደሆነ ኤግዛምፕል ስሰጥ አሳያችኋለሁ መጨረሻ ላይ እንዲ ያርጋን ክሪስ ክሮስ ያርጋን ካመጣን በኋላ ይሄ ምን ይሆናል ማለት ነው ኬሚካል ፎርሙላ ኦፍ ባይነሪ ኮምፓውንድ ይሆናል ማለት ነው ኤግዛምፕል ሁለት ኤግዛምፕሎችን እንስራ አንድ ራይት ኤግዛምፕል አንድ ለማለት ነው ይሄኛው ስቴፕ አንድ አይደለም ራይት ዘ ፎርሙላ ኦፍ ካልሲየም ክሎራይድ ለነባል የመጀመሪያው ስቴፕ 1 ስቴፕ 1 ከእንግዲህ በኋላ አንድ ሁለት ብዬ ነው የምጽፈው ስለዚህ እቺ ስቴፕ የምትለዋት ታይዘት ወርዳለች መጀመሪያው ስቴፓችን ምንድነው ራይት ዘ ሲምቦል ኦፍ ቦዝ ኮምፓውንድ ኤሌመንትስ ካልሲየም የካልሲየምና የክሎሪን ሲምቦል መጻፍ ነው ስቴፕ 1 ዘን የካልሲየም CA English derivative row ስለዚህ መጀመሪያ C እና ቀጣን ኤኖስ ደን C እና A እንላለን ቀጥሎ ክሎሪንም ተመሳሳይ እንግሊሽ ዴራቫቲቭ ነው CL እንብለን እንወስዳለን ስቴፕ 2 ምንድነው የሚለው የበፊቱን ያስተዋሳችሁ ወይም ያያያችሁ ራይት ዘ ቫለንስ ነምበር ኦፍ ኢች አተም አት ዘ ቶፕ ኦፍ ኢት ሲምቦል የካልሲየም ቫለንስ ነምበር እዛ ጋር ፔሪዲክ ቴብል ላይ አስተውሱ 2 ነው ፕላስ ማይነስ የሚለው እንቶ ለማቅለል የክሎሪኑ 1 ነው ማይነስ 1 ነው የሚሆነው ታስተውሱ እንደሆነ አንድ ስለሚፈልግ ዘን ስቴፕ 3 ላይ ምንድነው የምናደርገው ስቴፕ 3 ላይ ያው ብናልፈውም ችግር የለውም ዲቫይድ ቱ ዘ ሃይስት ኮመን ፋክተር እነዚህ ሁለትና አንድ ሃይስት ኮመን ፋክተሩ አንድ ስለሆነ ብናካፍለውም ያው ስለሆነ አናካፍለውም ዝም ብለን እናልፈዋለን ስለዚህ ስቴፕ 3 አስፈላጊ ስላልሆነ ስቴፕ 4ን ዘለን እናስቀምጣለን ወይ እንገባለን ማለት ነው ክሪስ ክሮስ መጠቀም ነው ስቴፕ 4 ላይ ካልሲየም 2 እና ክሎሪን 1
ስለዚህ የክሎሪን ለካልሲየም ይሆናል እዚህ ጋር ሞር እንዲላያቹ ይሄን بنጠቀም የክሎሪኑ ለካልሲየም ይሆናል የካልሲየሙ ደግሞ ለክሎሪን ይሆናል ዘን ፋይናሊ እናገኛለን የካልሲየም ክሎራይድ ትክክለኛ ኬሚካል ፎርሙላ እናገኛለን ካልሲየም አንድ ነው ችግር የለውም አንድ ብለን بنጽፈን ክሎሪን ሁለት ነው ከካልሲየም የነበረው ሁለት ብለን እንጽፋለን this is equivalent with ይሄ ማለት ማን ጋር ተመሳሳይ ነው ካልሲየም ክሎራይድ ጋር ተመሳሳይ ነው ማለት ነው ይሄ ካፒታል ሲ ናት እቺም ካፒታል ሲ ናት ለምን የኤሌመንት ሲምቦል ሲጻፍ ሁለት ኤሌመንቶች ከሆነ አንደኛውን መጀመሪያውን ካፒታል ነው እናድርገው ልክ እንደ ሲ እዚህ ጋር እንስተል ስሞል ነው ስሞል ሲ ነው ብላችሁ እንዳትሰሉ ኤል ስሞል ናት ኤም ስሞል ናት ስለዚህ ይሄ የካልሲየም ክሎራይድ ትክክለኛ ፎርሙላ ነው ማለት ነው ኤግዛምፕል 2 ሁለተኛው ኤግዛምፕል እንወሰደው ኢጂ ማለት ኤግዛምፕል እንደሆነ ተረዱት ራይት the formula of calcium carbide that is the formula of calcium carbide የመጀመሪያው step ምንድነው step 1 ምን ማድረግ ነው write the symbol of both calcium and carbon ካርባይድ ማለት ካርበን ነው ወደፊት እና ያለን ለምን ካርባይድ እንደተባለ ዘን ካልሲየም ይሄ ነው ካርበን ይሄ ነው ሲ ነው ሁለተኛው ስቴፕ ምንድነው ራይት ዘ ቫለንስ ነምበር ኦፍ ኢች አተም አት ዘ ቶፕ ኦፍ ኢት ሲምቦል ስለዚህ የካልሲየም ትንሽ ጥቅ እናድርገው ይቅርታ ጋር እሺ የካልሲየም ቫለንስ ነምበር ሁለት ነው ካልሲየም ሁለት እናድርጋለን የካርበን ቫለንስ ነምበር እዛ ጋር አይታችሁ ከሆነ 4 ነው ዘን ቫለንስ ነምበርን በተከል ጻፍነ ስቴፕ 3 እዚህ ጋር አፕላይ እናደርጋለን ምን ስላለ ሃይስ ኮመን ፋክተር ስላለ ስቴፕ 3 ሃይስ ኮመን ፋክተር በሃይስ ኮመን ፋክተር አካፍሉ ነው የሚለው ካልሲየም የካልሲየም ቫለንስ ነምበር ስንት ነው 2 ነው የካልሲየም 2 ነው የካርበኑ 4 ነው ስለዚህ ሃይስ ኮመን ፋክተሩ ማን ነው ትልቁ የጋራ አካፋይ 2 ነው ስለዚህ ሲካፈል 2 ይሄኛውንም ሲካፈል 2 የዚህኛው ስንት ይመጣል 1 የዚህኛው 2 ስቴፕ 4 ምንድነው ክሪስ ክሮስ ሜተር ተጠቀሙ ነው የሚለው ስለዚህ ካልሲየም 1 አድርገናል አካፍለን በሃይስ ኮመን ፋክተር የካርበን 2 አድርገናል 4 ነበረ በ2 አካፍለን ዘን ክሪስ ክሮስን ነው የምንጠቀመው ክሪስ ክሮስን እንጠቀም የካርበን ለካልሲየም የካልሲየም ለካርበን ይሆናል this gives calcium 2 ካርበን ይሆናል ማለት ነው ስለዚህ ካልሲየም ካርባይድ ትክክለኛ ፎርሙላ ይሄ ነው ማለት ነው እንደዚህ አድርገን ፎርሙላ ኦፍ ኮምፓውንድ መጻፍ እንችላለን ስለዚህ ተማሪዎች ዛሬ ካየነው በትክክል ማወቅ እና መጻፍ የሚገባችሁ አንደኛው ፎርሙላ ኦፍ ባይነሪ ኮምፓውንድ እንዴት አድርገን መጻፍ እንችላለን ባይነሪ ኮምፓውንዶችን ስለዚህ እነዚህ በትክክል ስቴፖችን ተከትላችሁ ማሄድ ነው ስቴፖችን ስንከተል ሊያስቸግረን የሚችለው ምንድነው ቫለንስ ነምበር ነው ቫለንስ ነምበር እንዳስቸግረን ደግሞ ፔሪዲክ ቴብል እንዳልኳችሁ ፕሪንት አስደርጉና አንድ ኤ4 ወረቀት ላይ እሷን ያያያችሁ ቫለንስ ነምበር ያለ 1 ያላችሁ የትኞቹ ናቸው 2 3 4 ያላችሁ የትኞቹ ናቸው ብላችሁ አመለየት መቻል አለባችሁ ልክ በተመሳሳይ ቫለንስ ነምበር እና ቫለንስ ኤሌክትሮንም ተያያዥነት ስላላቸው እዛ ጋር ሰፋ አድርጋችሁ ከኢንተርኔትም ካስተማሪዎችም ጠይቃችሁ ቫለንስ ኤሌክትሮን እና ቫለንስ ነምበር ምንድነው ልዩነታቸው እንዴት ናቸው ዝምድናቸው የሚለውን ማወቅ አለባችሁ ከዚሁ እናቆምና ቀጣይ እስከምንገናኝ ድረስ ሰላም ሰላም ሁኑ ለማስተማር ሰው ግን ቀኑ ጨለማ ለማልጀ